سلام تينيس تلين كبراتنا كبران أدما جو تشاتشن بي يالا چوبت يالم چافولو يفتاري سلام كأنان تو ديهابشا انفو ميديا يه يوتيوب چانال تاكتا تشكاري هون أهول لاي بات آم دس يميا سيم بزوچم اندو الليلل يميا سبل مرجاني درسن داگي سيم كارد با إيبيس تيليفجن لاي با أجرنت يمي مراو تا مشروال ام دس سيميل نگرنو تا ديا يم سرگ بوچي با دوباي نو يه تاكناوونو مولو وچو داگمو يه سرگو يه تشفنو بتام بمياس كرمنا دس بمياس نيونيتا بشو سين علي على مدين مونو تسمتوال يسر قنيتا مني مسلال ما ننو يا قبو اندو داقي سيم كارد يهيو تاريكو مني مسلال يميلون بتام يما تبكوتم يسر قو فيديو على اندو بلامبرغيني مكينا سيم فلاسة سوم كميستوغا يتاقلا بروغرامو مني مسلال يميلون هلو مرجا كفيديو بجمر ازغايشتين للناس هيا چو لأننا انتو ديها برشا انفو ميديا تاكتاتيو تشاتشن كتف بلن لاتشوال تادي اننا تم لچانا لاتشنا ديسكونا چو سابسكرايب انديهم اهم فيديو لايك لوداي زمرو تشاتشو شير بمارك عبرون نتاچون اصايون كتتا ودي اسكو لاتشو زرزر مرجا قدوش بزيهو اللفكون كأنياغار ملكام قويتهم لاتشو تا وداجو داگي سيم كارد تملسوال بتام دس يميا سينا گرنو يتملسوم بسرگنو السو سيملس ودي بيسم ويم دغمو وداند محبره سوشال ميديا سياك انا اندا ديسن نگرنو ليميا ساين وليميا سقاين اونگن سرگنو بميا سكرمونيتا يلاكلن يسرگو فيديو نو بتام انيام بقا دس بلونال اهين اهل بركي تامتا اهين اهل يسرگو چي بمان لشفن چالة يميلو تياكي انيان ما تراترو نبر هلونم نگر گن سننا تارا كزي سرگ جربا يالو كزي هلا نگر جربا يالو شو سين علي على حسين على مدين مونون درسن بتال بتام دس يميا سين اگر نو شو سين علي على مدين لبوزو دنگ ايتوپي ارتستو چم يسرگو چا چون شفنون دم دگمو يسيت ارتستو چا چنم اندو دوباي سين شراش شرو بمان گن زبنو تبلو لمين نساو تياكي هلگيزي بشو سين علي على مدين نو يميل تياكي ملسن ناگن يالن اسو يه گن زبو آل قبتن وي بميا سين يونيتا اونم لزي دنگ يهون لجم لداغي سيم كاردم لسو ميهو يه سرگون مولو لمولو ويچم شفنو گنام دگمو بيه 10 مليان بيت زي گستو لاچوال تام دس يميا سين اگرنو اون يه 10 مليانون بيت دمو باقتا فيدو اچن الناس قان ناچوالن شو سين آلي عرامو دين بتام دس يميا سين اگرنو لا ايتيوپيان اندو سوشال ميديا راي لمن قصا قصو اتاتو چم اندوهم سي تارسيستو چ يابره كتا يالو نگر بتام لبره تا تا اندوهم دگمو لدنك يمي گبان اگرنو داگي سيم كارد اندم تاسبوت وده اي بي اسم اند زي فمسو ويم دگمو زنتو اهون يالو نوكنا يزو عدلم وده اي بي اسي گبو بتام بوزي هونو مسوات نوتوچن كفلو المالتنو يمجمرهو مسوات النت اندي كفل كادرغوت نگروچ قومتونو በኢትዮጵያን ብዙ ጊዜ እንደምናቀው በሴትም ዘንድ በጣም በቃ አጭር ከሆናችሁ የሆነ በቃ ተፈላጊነት ወይም ደግሞ ከምንም ያለ መቆጠር ነገር አለ የሆነ በቃ ሰው እንኳን ኢትዮጵያ ላይ ከታመማችሁ እንኳን ወንጀል እንደሰራችሁ አስመስሎ የሚቆጥር በርካታ ህብረተሰብ ባለበት በዚህ ጊዜ ኢትዮጵያ ውስጥ ደግሞ ትንሽ እድሜ ማጠር በጣም አስቸጋሪ የሆነ ኢንቫይሮንመንት ነው ከሰው ጋር ያላችሁ ቀረቤታ የሚሆነው እሱም ስራ ለማግኘት በጣም በቁመቱ ተቸግሮ ነበር ነበርካታ ጊዜ እንደው ቤት ውስጥ ቁጭ ብሎ ነበር እንደው በወዛደርነትም በተለያዩ ነገሮች ሊስትሮም በመጥረግ ነበር ቤተሰቡንም የሚያስተዳድረው ይሄን ሰው እንኳን ያካባቢው ኑዋሪ ዘመድ አዝማዱም ራሱን ህይወት እንዲቀየር እንጂ ከቶም አሁን ላይ እንደሚገኝበት ትልቅ ደረጃ ደርሶ የቤተሰቡን እንዲሁም ደግሞ የዘመድ አዝማዱን ህይወት ይቀየራል ብሎ ማንንም የጠበቀ ማንንም ያሰበ አልነበረም ይሄ ግን ሆኗል ይሄ ግን ተፈጥሯል ይሄው የራሱን ህይወት ቀይሮ አሁን ላይ የቤተሰቡን ዘመድ አዝማዱን የእናቱንም ህይወት ቀይሯል እናትና አባቱንም በሚያስገርም ሁኔታ ይሄው አሁን ላይ ፈልሰስ ብለው በሐዋሳ ከተማ እየኖር ይገኛሉ በጣም በተመላጠጠ ደስ በሚያሰኝ ቤት ነው ያኖራቸው የሚገኘው
ታዲያ ዳጊ ሲም ካርድም ስራ ለማግኘት በርካታ ጊዜ ቢሞክር ማልተሳካለትም ነገር ግን ተስፋ ሳይቆርጥ ወደ አንድ ድርጅት በመሄድም አፍሪ ህልባል ምርትና አገልግሎቶች ቅባት ሽያጭና ማስተዋወቂያ ላይ እዛ ይሄዳል ድርጅታቸው ላይ ታዲያ በዚህ ጊዜ እኔ ደንበኛ መያዝ ይችላልው ትንሽ አጭርም ስለሆንኩ ማፈጣጠሪም ትንሽ ስለሚያስገርምም በቃ ሰዎችም ወደ እናንተን ይመርጧቸዋል አትራክት ያደርጋሉ ለኔ ብዙ ፕሮዳክቶችን ብሰጡኝ እኔ ወጥቼ ብዙ ፕሮዳክቶችን ለሰዎች ለማቅረብ ወይም ደግሞ ለመሸጥ ሰዎች ወጭም ከኔ ለመግዛፍ ፍላጎት ይኖራቸዋል በማለትም ከነሱን ለማግባባት ለማስማማትም የተለያዩ ሙከራዎችን ያደርጋል ነገር ግን አልተሳካለትም በመጨረሻ ግን ፕሮዲውሰሩ የቅድሙ ልጅ ምንድነው የሚላችሁ በሚል ጊዜ ዋናው ዳይሬክተሩ እንዲ ነው በሚሉ ጊዜ ለምን አንድ ድላን ሰጠው እስኪ 20 ፍሬ እንስጠውና 20 ፍሬውን ሽጦ ከመጣ እውነትም ልክ ነው ሌላ ምን ጨምርለታል ይላል በሚያስገርም ሁኔታ ግን 20 ፍሬውን ሰጠውት እንደው በቃ ዩሰዶ በሚያሰኝ ሁኔታ በሳምንትም ከሸጠው ምናን በሚል ነው የሰጡት እሱ ግን በሰዓታት ውስጥ ሽጦ ይጨርሷል በዚህም የተገረሙት እንደው ለምን ለዘመር ነው ወይንስ ደግሞ ምን እንዴት ነው ሸጥቆ በማለትም እዛ ወቀና ያገኛል ሽልማት ያገኛል በርካታ ፕሮዳክቶችን ሰጥቷል ቀስ በቀስም መኪና ሰጥቶት በመኪና ማካፈል ይጀምራል እንዲ ያለ በቃ በኢቢኤስ አይን ላይ ይገባል ኢቢኤስ ቴሌቪዥን ፕሮግራም መሪነት ለምን አትመራም በማለትም ይጠይቃል አሁን ደግሞ በቃ እንዲ ቀስ በቀስ ሁሉም ነገር እንትን ሲባል ቀስ በቀስ ነው እንደው እንቁላል ቀስ በቀስ በእግሩ ይሄዳል ዶሮ ይሆናል እንደሚባለው እሱም ቀስ በቀስ ወደዚህ ደረጃ ወደዚህ ስኬትን መውጣት ይችላል አሁን ደግሞ ለብዙ ጊዜ ከነበረችው ፍቅረኛው ተሞሽሯል ማለት ነው ፍቅረኛው ሰላም ትባላለች ታዲያ ይህቺ ድንቅ የሆነች ልጅም እሱም በጣም እንደምትወድና ከምንም ነገር በላይ አስበልጣ እንደምታፈቅረው ነው የተናገረችው የትዳር ጊዜያቸውንም በጣም ተጠባበቅ እንደነበረና እንደውም እሷ አሁን ዝና ስላለው ብር ስላለው አይደለም የቀረበችው በርካታ የኢትዮጵያ ሴቶች እንደምናቃቸው ብዙ ጊዜ ወንዶችን ሲያስከፉ እንኳን እናስተውለው የሆነ ሰው ጋር ግንኙነት ጀምሩና ከዛ በኋላ አንድ ባለ ሀብት ወይም ደግሞ ብር ያለው ሰው ሲመጣ ወደዛ ብር ያለው ሰው ይቀየራሉ ይቺ ግን ምንም ብር ሳይኖረው ከበፊት ሊስትሮ ሲጠርግ ጀምሮ ከሱ ጋር የፍቅር ግንኙነት እንደነበራቸው ነው የመረጃ ምንጮች እየወጡ የሚገኙት ይሄ ደግሞ በጣም ደስ የሚያሰኝ ነገር ነው ለብር እንዳልቀረበችውና ከድሮም ጀምሮ እንደምትታዋወቀው እንደምታፈቅረው መተውቁ ለሱም ትልቅ የሆነ ደስታ እንዲሁም ደግሞ ስሜትን ሰጥቷል ማለት ነው ማንም አልጠበቀውም ነበር ዳጊ እንደውም በጣም ትንሽ ልጅ ነው የሚመስላቸው በርካቶች ያው ከቁመቱ ጋር ስለሚያገናኙት ገና በ19 ወይም ደግሞ 20ዎቹ ኤጅ ላይ ያለ ነው የሚመስላቸው ግን ደግሞ የ27 አመት ወጣት እንደሆነ ነው የተነገረ መረጃ የሚያመለክተው እኛም ይሄ መረጃ ስንሰማ በጣም ደስ ብሎ ነበር ከሁሉ በላይ ደግሞ በጣም ደስ ያሰኘን ነገር ደግሞ ወንድ ሳይል ሴት ሳይል እንዲ አጭር ሳይል ረጅም ሳይል በቃ ምንም ሳይያዳላ ላለው እንደው ለቸገረ ሚረዳ ወይ ደግሞ ላለው ይጨመርለታል እንደሚባለው ሸውሴና ለላሙዲን ሁሌም ይጨመርልንላለን የዚህን ድንቅ የሆነ ወጣት ሰርግም በዱባይ ላይ ፈልሰስ ብሎ በሉሙዝም በላምበርጊኒ እንዶም ደግሞ በፓሪስ የሚጫጉላ ፕሮግራማቸውን እንዲያመቻቹ ትልቅ የሆነ አስተዋጽኦ ያደረገው ሸውሴን አሊያላሙዲን ነው ለሱም ትልቅ የሆነ ምስጋና ይገባል ለዳግም እንኳን ደስ አለህ በአመቱ ደግሞ እንደው ሰላም ሚስትህ መንታመን ተወልዳ እንደምንገናኝ አልጠራጠርም ኩብራትና ኩብራን አድማጮቻችን እስከ ቪዲዮ መጨረሻ አብረናችሁ ነበር ነው ሀበሻ ኢንፎ ነበርን ታዲያ ለቻናሉ አዲስ ኮናችሁ ሰብስክራይብ እንዲሁም ይሄን ቪዲዮ ላይክ ለወዳጅ ዘመዶቻችሁም ሼር በማድረግ አብሮነታችሁን አሳዩን በበኋላ ላይ በሌላ ድንቅ የሆነ መረጃ እንዲሁም ደግሞ በነገውለትም ሸውሴን አሊያላሙዲንም እንደው ያ 10 ሚሊዮን ቤት ስጦታም የት ነው የሰጡትና ምን አይነት ቤት ይመስላል የሚለውን ሙሉ ሪቪው የምናቀርብላችሁናል እናንተም ይሄ እንዳያመልጣችሁ ሰብስክራይብ ማድረጋችሁን አትርሱ በነገውለት እስክንገናኝ ድረስ ቸር ቆዩልን